አድማጮች አሁን ወደ ገበያ ዝግጅታችን እናልፋለን። በየከፍተኛ የትምህርት ተቋማት ያሉ ተማሪዎች ለአመታት የለፉበትን ትምህርት አጠናቀው የሚመረቁበት ሰዓት መሆኑ ይታወቃል። እኛም ይህንን ምክንያት በማድረግ በሜክሲኮ ብሔራዊና በሰሜን ማዘጋጃ አካባቢ ተዘዋውረን ለተመራቂዎች የሚሆኑ የወንዶች ሙሉ ልብስና የሴቶችን ቀሚስና መጫሚያዎችን ዋጋ ጠይቀናል። ቡናና ሻይ ለፊት ደብረ ወርቅ ህንጻ በላይ በኩል ነው። ሙሉ አልባሳት አለን፣ ሱፍ፣ ሸሚዝ፣ ከረባት። ያው ፕራይሳቸው የተለያየ ፕራይስ አላቸው በየአይነታቸው ማለት ነው። ያው ከፍተኛው 14 ሺህ ብር ነው። እስከ 10 ሺህ ብር፣ እስከ 9 ሺህ ብር፣ 8 ሺህ ብር፣ እስከ 7 ሺህ ብር ማለት ነው። 7 ሺህ ብር የሚባለው ኤምኤክስ ነው። ያው 10 ሺህ ብር የሚባለው ማርኮ ሚላኑ ነው። 14 ሺህ ብር የሚባለው ደግሞ ዳንኤል ዳሌት። ሸሚዝ 1400 ብር እስከ 1 ሺህ ብር አለ። የቱርክ እስከ 1500 ብር ነው። የሀገር ውስጥ ደግሞ እስከ 700 ብር እስከ 1 ሺህ ብር አለ። ጫማ የሀገር ውስጥ እስከ 2000 ብር እስከ 2500 ብር ነው የሀገር ውስጥ ጫማ። የውጭ ደግሞ 4000 ብር እስከ 4500 ብር አለ። ከረባት አለ 400 ብር 450 ብር። ቀበቶም ከ600 ብር እስከ 500 ብር አለ። ስማችን ክላሲክ ስታይል ነው። እንገኘው ጥቁር አንበሳ ትምህርት ቤት ፊት ለፊት። የያዝነው ሙሉ ልብስ ነው። ጫማ፣ ሁሉንም ያካተተ ሸሚዝ፣ ከረባት ቅናሽ ማድረገናል። ከ8000 ብር ጀምሯለን። 6000 ብር ማለችን እንደ ህብረተሰቡን ባማከለ መጠኑ የ13000 ብር አለን። ከ13000 በፊት ዋጋው 15000 ብር ነበር። የ12000 ደግሞ 10000 ብር አድርገናል። ሸሚዝ 1300 ብር በፊት ነበር 1500 ጫማ 8000 ብር ነበር፣ አሁን 6000 ብር። ከረባት 700 ብር ነበር፣ አሁን 500 ብር። ስማችን ናቲ ፋሽን ይባላል። ያለንበት ቦታ ሰሜን ሆቴል መብራቱን ተሻግሮ የመጀመሪያው ቡቲክ ነው። ቆንጆ ቆንጆ ልብሶችን እንይዛለን። ያው የቱርክ የሴት የቱርክ ልብሶች ነው የምንይዘው። ቱርክ፣ ቻይና፣ ከሁሉም ከዱባይም ይመጣል። ከተለያየ ቦታ ነው የተወጣጣ ነው የሚመጣው። እና ቆንጆ ቀሚሶች እንይዛለን። የተመራቂዎች ጫማ እንይዛለን። ቦርሳ፣ ሌላም ሌላም ነገር እንይዛለን። ቀሚስ ያው ትልቁ የሚባለው እዚህ ቤቱ ላይ ያለው ለጊዜው እስከ 5000 ጀምሮ ነው። እና ከ5000 በታች ነው ያለው። ትልቁ ግን እስከ 5000 ጀምሮ ነው ያለው። ጫማ ደግሞ ከ2005 ጀምሮ አለ። ቦርሳዎች ከ3000 ጀምሮ። ያው እንደ በፊቱ ሳይሆን አሁን ሁሉም ነገር እቃ ትውዷል። መካከለኛ የሚባለው ያው እዚህ ሀገር ላይ የሚመረተው ነው። እኛ ጋር በእርግጥ አንይዘው ግን አለ። እነሱ አሁን ከ3000 እና እስከ 2800 ብር እስከ 2500 ብር ይሸጣሉ። ሸሚዞች አሉ የውጭ ነው። እነዚህ ቱርኪ ናቸው። ከ2500 ጀምሮ አለ እስከ 2000 ብር አለ። በጣም በቃ አሁን ለምሳሌ እኛ እንኳን ስናመጣ ከአንድ እቃ ላይ የ1000 ብር የ1500 ብር ልዩነት አለ። ስራ የለም። ስራ ቀዝቀዛ ነው። ሰብለ እባላለሁ። ሰሜን ሆቴል አካባቢ ነው ያው የምሰራው። የምርቃት ቀሚስ አይነት አለው። አጓጉል አለ፣ አጭር አለ፣ ረጅም አለ። እና ሰው በሚፈልገው ነው የሚወስደው። ስለዚህ ከአጓጉልም አጭሩም እንደ ሀገሩ ነው። አገር ውስጥ ሲሆን ከ1500 እስከ 2000 ድረስ አለ። ዱባይ ሲሆን ደግሞ ከ2500 እስከ 3500 አለ። ቻይናም እንደዛውን ተመሳሳይ ዋጋ አላቸው። ቱርክ ሲሆን ደግሞ 4500 ድረስ እኔ ጋር ያለው ማለት ነው። 4500 ድረስ አለ። ረጅም ነው፣ በሼፕ የሚወርድ ነው እና እንትኑ ሻይን ያደርጋል። ስለዚህ እነሱ እስከ 4500 ድረስ አሉ። ጫማ ከ2000 እስከ 2500 ሽፍንም ክፍትም አለ። እንደገና ደግሞ እንትን አለ ፍላት ሂል ፍላት ያው ይቀንሳል። ፍላት ከ1500 ጀምሮ እስከ 2500 ምናምን አለ። ሂል ደግሞ ከ2500 ጀምሮ አለ። 3000ም አለ። ሮቦት ሜክሲኮ ቡናና ሻይ ፊት ለፊት ከ8000 ብር እስከ 14000 ብር አለ። የቱርክ ናቸው። የተለያየ ነው። ዳንኤል ጋሎቲ ምናምን ከ8 እስከ 10 ሸሚዝ ከ1500 እስከ 1800 የቱርክ ናቸው። እነሱም ከረባት 500 ጫማ ከ2500 ብር ጀምሮ አለ። የሱፍ እስከ 3500 አለ። ሸሚዝ እንኳን ብዙ ልዩነት የለውም። ቀበቶ 800 አድማጮች በተዘዋወርንባቸው አንዳንድ ቦታዎች ለተማሪዎች በሚል የተወሰነ ቅናሽ ያደረጉም እንዳሉ ታዝበናል። ሆኖም ግን አብዛኞቹ ቦታዎች ላይ ከቅርብ ጊዜ ወዲህ ከ500 እስከ 1000 ብር የዋጋ ጭማሪ መኖሩንም ሰምተናል። አልባሳትን ለመሸመት ያገኘናቸውን ሸማቾችንም የገበያው ሁኔታ ምን ይመስላል ብለን ጠይቀናል።
ስሜ ማዳር ይባላል። ቀሚስ ለመግዛት ነው የመጣሁት። አሁን 4500 ነው ያለች። እስከ 3000-3500 ምናምን ብዬ ነው የመጣሁት። የገበያው ሁኔታ በጣም ተወዷል። ከሾጮቹ ነው ብዬም አላስብም። ምናልባት የሚያመጡበት ነገርም ሊሆን ይችላል። እንደዛ እንዲወደድ ያደረገው ምናልባት የኑሮ ሁኔታ፣ የቤት ክራይ ምናምን የሚባል ነገር አለ። ግን ደግሞ በጣም ተወዷል። ዋጋ በጣም የሚቀመስ አይደል? አረ በጣም በጣም አይቀመስም። አይ ነው እውነት ከባድ ነው። በጣም ስራ ሌለው ሰው ደግሞ በተለይ በጣም ከባድ። ድርቅ ባለባቸው አካባቢዎች በመኖ እጥረት ይህን ያህል እንስሳት ሞተዋል፣ ይህን ያህል ደግሞ በከፍተኛ ደረጃ ተጎድተዋል የሚሉ መረጃዎች በተለያዩ ጊዜያት ይደመጣል። የግብርና ሚኒስቴር በበኩሉ ሀገሪቱ ውስጥ የእንስሳት መኖ እጥረት ሳይኖር የዋጋ መወደድ ነው ያጋጠመው የሚል ምላሽ ሲሰጥም ይታያል። ሰሞኑን በዋግምራ ዞን ውስጥ በተከሰተ ድርቅ ምክንያት የእንስሳት ሞት መመዝገቡን ሰምተናል። በዞኑ በተከሰተው ድርቅ የመኖ እጥረት በመግጠሙ 14900 የሚሆኑ እንስሳት ሞተዋል ሲል የዋግምራ ብሔረሰብ አስተዳደር ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት ተናግሯል። አሁንም የእንስሳት መኖ በክረምት ወቅት ካልተገኘ የሚሞቱ የእንስሳት ቁጥር ከዚህ ከፍ ሊል እንደሚችል የጽህፈት ቤቱ ኃላፊ አቶ ምህረት መላኩ አሳስበዋል። የሁሉም ወረዳዎች ፖቴንሻል እያማጠቁ መምጣታችን ወደ ቦታቸው እንዲመለሱ ነው ያደረግነው። ሲሄዱም ሲመለሱ በመኖ እጥረት ምክንያት ጉዞውንም ያልቻሉ አጠቃላይ በሶስት ወረዳ አሁን ወደ 14397 እንስሳት ሞተዋል። በ11 ወሩ ወደ 14397 የተለያዩ እንስሳት ሞተዋል። በተለይ ደግሞ አሁን ክረምት ዝናብ ሊጀምር ነው። በዚህ ጊዜ ደግሞ በጣም በከፍተኛ ሁኔታ ተጋ ላይ ረሃብ የከረመባቸው እንስሳት ዝናብ መዝነብ ሲጀምር ነው የሚሞቱ። አሁን በተለየ ሁኔታ የእንስሳት መድኃኒትና የእንስሳት መኖ ከፍተኛ ገዛ ያስፈልጋል። የግብርና ሚኒስቴር በበኩሉ ሀገሪቱ ውስጥ የእንስሳት መኖ እጥረት የለም ሲል አስተባብሏል። የግብርና ሚኒስትር ዴታ ፍቅሩ ረጋሳ አሁን የገጠመው የእንስሳት መኖ ዋጋ መወደድ እንጂ እጥረት የለም ይላሉ። ግብርና ሚኒስቴር አሁን በሁሉም ክልሎች የእንስሳት መኖ ማቀነባበሪያ ፋብሪካ እየገነባ ነው። እነዚህ በስፋት ወደ ስራ ሲገቡ የዋጋ ችግሩ ይቀረፋልም ብለዋል። ጀነራል እጥረት አለ ምንል ነገር አይደለም። ከኮስት ኦፍ ፕሮዳክሽን ጀምሮ ከሰብሉ ከእህሉም ጀምሮ ከውጭ ከሚገቡ ግብዓቶችም ጀምሮ ያለው የግብዓት ዋጋ ጋር ተገናኝቶ ያለ ዋጋ መጨመር ነው እንጂ ሙሉ በሙሉ የመኖ እጥረት ገጥሞን አይደለም ያለው እና ይሄ ነው ያለው። ሆኖም ግን አሁን ላይ በቁጥሩ መጨመር ጋር ደግሞ ተመሳሳይ የሆነ የመኖ ማቀነባበሪያ ፋብሪካዎች በየቦታው እየተሰሩ ነው ያሉት። ከዚህ በፊት የሚታወቀው አንድና ሁለት የመኖ ማቀነባበሪያ ፋብሪካ እዚሁ ቢሾፍቱና አዲስ አበባ ዙሪያ ነው ያለው። አሁን ላይ ግን አዳዲስ ብዙ ተከፈቱ። ለምሳሌ ባህር ዳር ከአምና ጀምሮ አዲስ የተከፈተ እስከዚህ ድረስም የሚያመጣ ቦንጋ አካባቢም አዲስ የተከፈተ አለ። አሶሳ አካባቢም አዲስ የተከፈተ አለ። አርባ ምንጭ እና ምንድነው አዋሳ አካባቢም እንደዚህ አዲስ የተከፈተ አለ። በቆላማ አካባቢዎችና ሰፋፊ መሬት ባለባቸው ክልሎች የእንስሳት መኖ በመስኖ ለማልማት እየተሞከረ መሆኑን የነገሩን ሚኒስትር ዴታው ፍቅሩ የመስኖ ስራ ባለፈው ዓመት ድርቅ አጋጥሞ በነበረው የቦረና ዞን ውስጥም እየተተገበረ መሆኑን አስረድተዋል። ኢትዮጵያ ውስጥ በተለያዩ ጊዜያት በሚነሳ ድርቅ ምክንያት በሚያጋጥም የእንስሳት መኖ እጥረት ምክንያት በሺዎች የሚቆጠሩ እንስሳት ሲሞቱ የሚታይ ሲሆን ይህንን ችግር ለመቅረፍ በመስኖ ማልማት ሁነኛ መፍትሄ ተደርጎ ሊወሰድ ይገባልም ተብሏል። መንግስት በበኩሉ በሁሉም ክልሎች የእንስሳት መኖ ማቀነባበሪያ ፋብሪካ እየገነባሁ ነው ያለ ሲሆን ፋብሪካዎቹ ሲጠናቀቁ ይህንን ችግር ይቀርፋሉ የሚል እምነት እንዳለው ሰምተናል። የገቢዎች ሚኒስቴር ግጭት ባለባቸው አካባቢዎች የሚጠበቀውን ያህል ግብር መሰብሰብ አልቻልኩም አለ። በአጠቃላይ ግብር ከሚሰበሰብባቸው አካባቢዎች በአሁኑ ወቅት ግጭት ውስጥ ያሉት ከፍተኛ ግብር የሚሰበሰብባቸው መሆናቸውን ሚኒስቴሩ ተናግሯል። ሚኒስቴሩ ይህን ያለው ለአንድ ዓመት ሲካሄድ የቆየውን የታክስና ጉምሩክ ሕግ ተገዥነት ንቅናቄን መጠናቀቁን አስመልክቶ በሰጠው መግለጫ ነው። የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴም በስም የጠቀሷቸው የጅማ የባህር ዳርና የኮምቦልቻ ቅርንጫፍ ጽህፈት ቤቶች ለወትሮው ከፍተኛ ገቢ የሚሰበሰብባቸው ቢሆንም በዘንድሮ ዓመት ግን በእነዚህ ቅርንጫፎች ገቢ ለመሰብሰብ ተቸግረናል ብለዋል። ይሁንና ሚኒስትሯ ተቸግረናል ከማለት ውጪ ምን ያህል ለመሰብሰብ ታቅዶ ምን ያህሉ ሳይሰበሰብ ቀረ የሚለውን ከመግለጽ ተቆጥበዋል።
እዚህም እዚያም ያለው ግጭት የንግድ እንቅስቃሴውን አውቆታል፣ የገበያ አሰባሰቡ ላይም ቀጥተኛ ተጽዕኖ አሳድሯልን ብለዋል ሚኒስትሯ። ኦሮሚያ በከፊል ካሉ አካባቢዎች ከቤንሻንጉል ከደቡብ ምዕራብ ከመሳሰሉ ሰፋ ያለ የጸጥታ ችግር ባለባቸውም በሌለባቸውም አካባቢዎች ስራ ይሰራል። ጠንካራ የሆነ ክትትል በማድረግ ኢንቨስትመንቶች ፕሮፐርሊ እየሰሩ መሆናቸውን በመከታተል ገቢ ለመሰብሰብ መጠነኛ የሆነ ችግር አጋጥሟል። በአማራ ክልልም በተመሳሳይ መንገድ ለምሳሌ የኮምቦልቻና ባህር ዳር ብራንቾች በስራቸው ላይ የተወሰነ እንቅፋት የፈጠረበት ሁኔታ አለ። ይሄ በመጀመሪያ ደረጃ የሰላም እጦት ያለባቸው አካባቢዎች በፌደራል ደረጃ ከሚሰበሰበው ገቢ ከፍተኛ የሆነ ድርሻ አላቸው። ከክልሎች የሚሰበሰበው የገቢ ግብር በፌደሬሽን ምክር ቤት ቀመር መሰረት ግማሽ ያህሉ ተመልሶ ወደ ክልሎች የሚሄድ ነው የሚሉት ሚኒስትሯ፣ የገቢው አለመሰብሰብ መልሶ የሚጎዳው ክልሎችን እንደሆነም ጠቅሰዋል። ይሄ ገቢ ተሰብስቦ መልሶ ክልሎችን የሚያለማ ለክልሎች ልማት የሚያገለግል ነው። በክልል ደረጃ ከሚሰበሰበው ገቢ በፌደሬሽን ምክር ቤት ቀመር መሰረት ከእያንዳንዱ የገቢ አይነት 50% ለክልሎች ይሄዳል። ስለዚህ ክልሎች ውስጥ ጸጥታና ሰላም በሌለ ጊዜ እዛ አካባቢ ያለው ማህበረሰብ ለማልማትና ፍላጎቱን ለመመለስ የሚያስችል ገቢ ለመሰብሰብ እንቅፋት መሆኑ የማይቀር ነው። እስከነ ችግሩ ስታፎቻችን አንዳንድ ጊዜ እየተደበደቡ ተሽከርካሪ እየተነጠቅንም አንዳንድ ጊዜም ደግሞ ከዛ ባስ ያለ ሪሶርሶቻችን አደጋ ላይ እየወደቁም ጭምር ስራ እየሰራን ያለ ነው። በዚህም በአመቱ የተሻለ ገቢ ማግኘት ችለናል። በሌላ በኩል አብዛኞቹ ግብር ከፋዮች ህግና ስርዓትን ተከትለው ግብራቸውን የሚከፍሉ ቢሆንም ባለፉት 11 ወራት ከግብር ማጭበርበር፣ ከህገወጥ ንግድና ከኮንትሮባንድ እንቅስቃሴዎች 106 ቢሊዮን ብር የሚገመቱ ቁሳቁሶች መያዛቸውን የጉምሩክ ኮሚሽን ኮሚሽነሩ ደበሌ ቃበታ ተናግረዋል። የጉምሩክን ብቻ እንኳን የተመለከትን እንደሆነ 106 ቢሊዮን ብር የተገመቱ የተለያዩ ቁሳቁሶችን ከማጭበርበር፣ ከኮንትሮባንድ፣ ከህገወጥ ንግድ በህጋዊ ንግድ ሽፋን ከሚፈጸሙ ማጭበርበሮች ማዳን የተቻለበት ሁኔታ አለ። ከዚህ ውስጥ የኮንትሮባንድን ብቻ ነጥለን በምንመለከትበት ጊዜ በአጠቃላይ ወደ 14.3 ቢሊዮን ብር የሚገመቱ የወጪም ገቢም ኮንትሮባንድ እቃዎች በከፍተኛ ቁጥጥር 24 ሰዓት 7 ቀናት በተሰሩ ስራዎች በዚሁ የሪፎርም የንቅናቄ ማዕቀፍ በዚህ ደረጃ ሊገለጽ የሚችል ከፍተኛ የሆነ ውጤት የተገኘበትን ማየት እንችላለን። በህገወጥ ተግባር የሚሰማራ ኃይል የሚያየው የራሱን ህገወጥ ኢንተረስትን ማዕከል ነው የሚያደርገው። ያዋጠኛል የሚላቸውን ቀን ከሌሊት ለማጭበርበር ለኮንትሮባንድ ይጠቅመኛል የሚላቸውን ዘዴዎች ሁሉ ይጠቀማል ማለት ነው። ይሄ እዚህ ቦታ ላይ ይቆማል ብለህ ቀን የምትቆርጥለት ጉዳይ አይደለም። የማጭበርበር ፍላጎት እስካለ ድረስ፣ አላማው እስካለ ድረስ የመቆጣጠር ስራ ነው የምትጨምረው። እነዚህን አካላት ከነካተው የምታስወግደው ሊሆን አይችልም። በግብር ማጭበርበርና በኮንትሮባንድ ወንጀል የተጠረጠሩ በሺዎች የሚቆጠሩ ሰዎች ጉዳያቸው በህግ ተይዞ ምርመራም እየተጣራባቸው እንደሆነም አስረድተዋል። ከመካከላቸውም እስከ 20 ዓመት በሚደርስ እስራት የተቀጡም እንደሚገኙበት ሲነገር ሰምተናል። በኢትዮጵያ የትምህርት ስርዓቱ መውደቁ በውጤቱ ደጋግሞ ታይቷል። ይህን የትምህርት ጥራት ችግር ለመፍታት የፖሊሲ ማሻሻያ ቢደረግም ለውጡ ገና መታየት አልጀመረም። የቤት ስራዎቹ ግን ብዙ መሆናቸውን ዘርፉን የሚያውቁት ያስረዳሉ። በተለይ ትምህርቱ ተግባር የማያውቀው መሆኑ ተማሪዎች ከተመረቁም በኋላ ቢሆን በስራ ዓለም ውጤታማ እንዳይሆኑ አድርጓቸዋል በሚል በብርቱ ይተቻል። ይህን የትምህርት ችግር ለመፍታት የበኩላችንን ድርሻ እንወጣ ያሉ የዩኒቨርሲቲ ምሁራንና ባለሀብቶች አንድ ላይ ሆነው አማና ሞዴል ሁለተኛ ደረጃ ትምህርት ቤት የተባለ ተማሪ ቤት አቋቁመዋል። የትምህርት ቤቱ የአካዳሚ ቦርድ አባሉ አቶ አልዩ ሰይድ የኢትዮጵያን የትምህርት ሁኔታ እንዲህ ይገልጹታል። ዋናው ችግር ምንድነው? ተግባር የተፋታው ችግር ነው ያለው። ትምህርቱ በቲዮሪ ብቻ በንድፈ ሀሳብ ነው። ኬሚስትሪንና ሂስትሪን ማስተማር በኢትዮጵያ ተጨባጭ አንድ ናቸው። የአድዋ ጦርነት በዚህ ጊዜ ተከናወነ ብሎ ማስተማርና ኤሌክትሮን በምህዋሯ ዙሪያ ላይ በአውተር ሞስሸ ላይ ትዞራለች ማለት አንድ ናቸው። አያዩትም ሳይንሱንም። እንዳውም የዚህኛው ማህበራዊ ክስተት ይታያል የሚያውቁት ስለሆነ፣ ስለዚህ በተጨባጭ ሃንድስ ኦን ለርኒንግ በቃ እየነካኩ ይማሩ ነው። ኤክስፐሪመንታል ቲዮሪ አፕሮች ነው። በንድፈ ሀሳብ የተማሩትን ላቦራቶሪ ውስጥ ገብተው እንዲያረጋግጡ እናስችል እንጀምር ነው። ማናረጋግጠውን ንድፈ ሀሳብ በተግባር የማይረጋገጥ ንድፈ ሀሳብ አናስተምርም ነው ቁጭታችን፣ ይሄ ነው። ስለዚህ ትውልዱ ትምህርት ጠላ። ተረት ተረት ብቻ ነው የሚነገራቸው። ተመርቆ ዲግሪ ይዞ ማስተርስ ይዞ ተግባር ጠፋ። አሁን ስራ ጠፍቶ ሳይሆን ስራው ሰራተኛ አጥቷል፣ ሰራተኛውም ስራ አጥቷል። በክህሎት ምክንያት፣ በክህሎት እጥረት ምክንያት ይህን ለመሙላት ነው ቁጭታችን ሀሳባችን።
ችግራችን ይሄ ነው። የኢትዮጵያ የትምህርት ስርዓት ያለበትን ከፍተኛ የጥራት ችግር ለመፍታት እንደ ስሜም አደራ ያለበት ለሌሎች አርአያ የሚሆን ትምህርት ለመስጠት ነው የተቋቋምኩት ያለው አማና ሞዴል ትምህርት ቤት ከሚቀጥራቸው መምህራን 50 በመቶ የሚሆኑት ዩኒቨርሲቲ መምህራን ለማድረግ ማሰቡን አስረድቷል። በኢትዮጵያ የትምህርት ዘርፍ ስራ ውስጥ የግል ትምህርት ተቋማት ያላቸው አስተዋጽኦ ከፍተኛ ነው። ይሁን እንጂ ትምህርትን እንደ ንግድ አብዝቶ የማየት ችግር እንዳለባቸው ይነሳል። ጉዳዩን ያነሳንላቸው አቶ አልዩ ይህንን መልሰዋል። የትምህርት ስራ በባህሪው ልዩ ነው። ግብአቱ ሰው ነው። ሂደቱ ሰው ነው። ውጤቱም ሰው ነው። ብልሽቱም ሰው ነው። ተበላሸ ብለህ እንደ ፋብሪካ ውጤት አትወረውረው። አንድ ነጋዴ የፋብሪካ ውጤት እያከፋፈለ ሲሚንቶ ቢበላሽበት ጋርቤጃውት ያደርገዋል፣ ወረቀቱ ቢበላሽበት ሪሳይክል ያደርገዋል። ይሄ ግን ሪሳይክል አይደረግም፣ ሰው ነው። ሪሳይክል አይደረግም፣ ከተበላሸ ልጅ ተበላሸ። ስለዚህ ከስታርታፑ ጥንቃቄ ይፈልጋል ብለን የተነሳ ነው። በንግድ ቋንቋ ካሰብክ ይሄን እዚህ ኢንቨስት ተደረገ ገንዘብ መርካቶ ምንገባ በሚሊዮኖች ማትረፍ በቻልን ነበር። ትውልድ ለማትረፍ ስለምንሰራ ነው። በንግድ እይታ ነው። አማና ሞዴል ትምህርት ቤትን ያቋቋሙት ባለሀብቶች ትምህርት ቤቱን ከማቋቋማቸው በፊት በየትምህርት ቤቱ የትምህርትን ጥራት ሊያስጠብቁ የሚችሉ ስራዎችን ሲሰሩ መቆየታቸውን ያስታወሱት የትምህርት ቤቱ መስራችና የቦርድ አባል ኤልያስ ረዲ ትምህርት ቤቱን የከፈትነው ትርፉን ወደ ኪሳችን ለመውሰድ አይደለም ብለዋል። እኛ ከዚህ ትምህርት ቤት ገንዘብ ጀነሬት አድርገን ለኪሳችን ወይም ትርፋማ ለመሆን አይደለም። ያንን ያሰብነውን አላማችንን የምናስቀጥልበት እንዲያውም ከዚህ ትምህርት ቤት 40% ከትርፉ 40% ቀጥታ ለቻሪቲው ነው የምንሰጠው ማለት ነው። ያ ቻሪቲ ተጠናክሮ እንዲቀጥል ነው የምናደርገው። ያ ቻሪቲ ሲሰራ የነበረውም ስልጠና ነው፣ የተለያዩ ወጣቶችን ማሰልጠን ነው፣ ማብቃት ነው። እንዳውም የትምህርትን ችግር በትኩረት ስንመለከተው አብዛኛው ትምህርት ቤቶች ላይ የተግባር ትምህርት አይሰጥም። የተግባር ትምህርት አይሰጥም ስንል ምንድን ነው? ለምሳሌ ኬሚስትሪ ይማራሉ ግን ቲዮሪ ነው። አብዛኛው ትምህርት ቤት ላብራቶሪ ያለ ተከፍቶ አያውቅም። ስለዚህ ምን ማድረግ ጀመርን? በዛ በቻሪቲው ማለት ነው። ከ2-3 ዓመት በፊት እዚህ አዲስ አበባ ላይ የተለያዩ ትምህርት ቤቶች እየሄደን ትምህርትን በተግባር እንዲሰጡ አስተማሪዎችን ማሰልጠን ጀመርን ማለት ነው። አስተማሪዎችን የኬሚስትሪ ትምህርት፣ የፊዚክስ፣ የባዮሎጂ፣ ሌሎችንም ትምህርቶች በተግባር እንዲሰጡ ያላቸውን ሪሶርስ እንዲጠቀሙ ሄደን ላብራቶሪውን እየከፈትን እኛም የጎደላቸውን ማቴሪያሎች፣ ኬሚካሎች ይዘን እየሄድን አስተማሪዎች የሳይንስ ትምህርትን በተግባር እንዲሰጡ ማሰልጠን ጀመርን። ከዛ በኋላ ጥያቄው በብዛት እየመጣ ሄደ። ወደ ክፍለ ሀገርም ስንመለከት ጉራጌ ዞን አካባቢያም ከወልቂጤ ዩኒቨርሲቲ ጋር በመተባበር ጉራጌ ዞን ያሉ አጠቃላይ መምህራኖችን የኬሚስትሪ ትምህርትን በተግባር እንዲሰጡ ማሰልጠን ጀመርን ማለት ነው። በጋራ ሆነን ከወልቂጤ ዩኒቨርሲቲ ጋር እዚህ አዲስ አበባ ካሉ ሁለተኛ ደረጃ ትምህርት ቤቶች ጋር ይሄንን በየትምህርት ቤቱ በየዩኒቨርሲቲው እየሰጠን ስልጠናውን መስጠት ጀመርን። ይህን ነገር ግን በዘላቂነት ለማስቀጠል ቋሚ የሆነ ተቋም ድርጅት ያስፈልገናል ብለን ነው ወደዚህ የመጣ ነው ማለት ነው። በአዲስ አበባ ግሎባል ሆቴል አካባቢ የተከፈተውን ትምህርት ቤት በክብር እንግድነት የከፈቱት የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ትምህርት ቤቱ በትምህርት ጥራት ላይ ከሚሰራው ስራ በተጨማሪ በስነ ምግባርና ግብረ ገብ ላይ እንዲሰራም አደራ ብለዋል። የትምህርት ስራ በአንድ ቀን፣ በአንድ ዓመት፣ በአንድ የስትራቴጂ ዘመን ውስጥ የሚመጣ ውጤት ልናስመዘግብበት የምንችልበት ጊዜው እና የምናጭድበት ወቅቱ በጣም ረጅም ነው። የረጅም ዘመን ኢንቨስትመንት ስለሆነ ትምህርት ምናልባት በዚህ ዓመት ካመጣችሁት ኢንቨስት ካደረጋችሁት አንጻር ይሄን ያህል ፕሮፊት አግኝተናል በፋይናንስ ብላችሁ ልትነሱ ትችላላችሁ። ግን ዓላማው ያ አይደለም። ትምህርት ሀገር ስትጸና፣ ሀገር ስትሻገር፣ ሀገር ስትበለጽግና ስታድግ ተማሪዎቻችሁ የለፋችሁባቸው የደከማችሁባቸው በተለያየ ደረጃ ላይ ሀገርን ተረክበው ማስተዳደር ማልማትና መስራት ሂደት ውስጥ ገብተው ስታያቸው ናቸው የእናንተ ህልም እና ትልም ግቡን መታ ብለን የምናስበው። ስለዚህ የአንድ ዓመት፣ የአስር ዓመት፣ የአስራ አምስት ዓመት ግብና ትልም ይዛችኋል ብዬ አላስብም። የትውልድ ስራ ግንባታ የሚታጨደው ውጤት የሚታይበት ጊዜ በዘመናት ቅብብሎሽ ውስጥ የሚመጣ ስለሆነ የዛሬ ልፋትና ድካማችሁ በልጅ ልጅ ልናየው በሀገር መልማትና ማደግ ውስጥ የራሱ አስተዋጽኦ እንዳለው ታሳቢ ይደረጋል። ስለዚህ የትምህርት ቤቱ መስራች ባለራእዮች፣ ባለሀብቶችና ምሁራን ለዚህ ሀሳብ መደራጀታችሁ እጅግ በጣም ሰናይ፣ ተስፋ የሚጣልበት
አደራ መወጣትና መቀበል የምትችሉ መሆናችሁን ያሳያል። በ20 ሚሊዮን ብር የተመሰረተው አማና ሞዴል ትምህርት ቤት በተለይ የተፈጥሮ ሳይንስ ትምህርቶችን በተግባር በማስደገፍ ከመጪው ዓመት የትምህርት ዘመን ጀምሮ ስራ እንደሚጀምር ተናግሯል። በኢትዮጵያ የትምህርት ስርዓቱ መውደቁ በውጤቱ ደጋግሞ ታይቷል። ይህን የትምህርት ጥራት ችግር ለመፍታት የፖሊሲ ማሻሻያ ቢደረግም ለውጡ ገና መታየት አልጀመረም። የቤት ስራዎቹ ግን ብዙ መሆናቸውን ዘርፉን የሚያውቁት ያስረዳሉ። በተለይ ትምህርቱ ተግባር የማያውቀው መሆኑ ተማሪዎች ከተመረቁም በኋላ ቢሆን በስራ ዓለም ውጤታማ እንዳይሆኑ አድርጓቸዋል በሚል በብርቱ ይተቻል። ይህን የትምህርት ችግር ለመፍታት የበኩላችንን ድርሻ እንወጣ ያሉ የዩኒቨርሲቲ ምሁራንና ባለሀብቶች አንድ ላይ ሆነው አማና ሞዴል ሁለተኛ ደረጃ ትምህርት ቤት የተባለ ተማሪ ቤት አቋቁመዋል። የትምህርት ቤቱ የአካዳሚ ቦርድ አባሉ አቶ አልዩ ሰይድ የኢትዮጵያን የትምህርት ሁኔታ እንዲህ ይገልጹታል። ዋናው ችግር ምንድነው? ተግባር የተፋታው ችግር ነው ያለው። ትምህርቱ በቲዮሪ ብቻ ነው፣ በንድፈ ሀሳብ ነው። ኬሚስትሪን እና ሂስትሪን ማስተማር በኢትዮጵያ ተጨባጭ አንድ ናቸው። የአድዋ ጦርነት በዚህ ጊዜ ተከናወነ ብሎ ማስተማርና ኤሌክትሮን በምህዋሯ ዙሪያ ላይ በአውተር ሞስሽ ላይ ትዞራለች ማለት አንድ ናቸው። አያዩቱም ሳይንሱንም። እንዳውም የዚህኛው ማህበራዊ ክስተት ይታያል የሚያውቁት ስለሆነ፣ ስለዚህ በተጨባጭ ሃንድስ ኦን ለርኒንግ በቃ እየነካኩ ይማሩ ነው። ኤክስፐሪመንታል ቲዮሪ አፕሮች ነው። በንድፈ ሀሳብ የተማሩትን ላቦራቶሪ ውስጥ ገብተው እንዲያረጋግጡ እናስችል እንጀምር ነው። ማናረጋግጠውን ንድፈ ሀሳብ በተግባር የማይረጋገጥ ንድፈ ሀሳብ አናስተምርም ነው ቁጭታችን፣ ይሄ ነው። ስለዚህ ትውልዱ ትምህርት ጠላ። ተረት ተረት ብቻ ነው የሚነገራቸው። ተመርቆ ዲግሪ ይዞ ማስተርስ ይዞ ተግባር ጠፋ። አሁን ስራ ጠፍቶ ሳይሆን ስራው ሰራተኛ አጥቷል፣ ሰራተኛውም ስራ አጥቷል። በክህሎት ምክንያት፣ በክህሎት እጥረት ምክንያት ይህን ለመሙላት ነው። የኢትዮጵያ የትምህርት ስርዓት ያለበትን ከፍተኛ የጥራት ችግር ለመፍታት እንደ ስሜም አደራ ያለበት ለሌሎች አርአያ የሚሆን ትምህርት ለመስጠት ነው የተቋቋምኩት ያለው አማና ሞዴል ትምህርት ቤት ከሚቀጥራቸው መምህራን 50 በመቶ የሚሆኑት ዩኒቨርሲቲ መምህራን ለማድረግ ማሰቡን አስረድቷል። በኢትዮጵያ የትምህርት ዘርፍ ስራ ውስጥ የግል ትምህርት ተቋማት ያላቸው አስተዋጽኦ ከፍተኛ ነው። ይሁን እንጂ ትምህርትን እንደ ንግድ አብዝቶ የማየት ችግር እንዳለባቸው ይነሳል። ጉዳዩን ያነሳንላቸው አቶ አልዩ ይህንን መልሰዋል። የትምህርት ስራ በባህሪው ልዩ ነው። ግብአቱ ሰው ነው፣ ሂደቱ ሰው ነው፣ ውጤቱም ሰው ነው፣ ብልሽቱም ሰው ነው። ተበላሸ ብለህ እንደ ፋብሪካ ውጤት አትወረውረው። አንድ ነጋዴ የፋብሪካ ውጤት እያከፋፈለ ሲሚንቶ ቢበላሽበት ጋርቤጅ አውት ያደርገዋል፣ ወረቀቱ ቢበላሽበት ሪሳይክል ያደርገዋል። ይሄ ግን ሪሳይክል አይደረግም፣ ሰው ነው። ሪሳይክል አይደረግም ከተበላሸ ልጅ ተበላሸ። ስለዚህ ከስታርታፑ ጥንቃቄ ይፈልጋል ብለን የተነሳ ነው። በንግድ ቋንቋ ካሰብክ ይሄን እዚህ ኢንቨስት ተደረገ ገንዘብ መርካቶ ምንገባ በሚሊዮኖች ማትረፍ በቻልን ነበር። ትውልድ ለማትረፍ ስለምንሰራ ነው። በንግድ እይታ ነው። አማና ሞዴል ትምህርት ቤትን ያቋቋሙት ባለሀብቶች ትምህርት ቤቱን ከማቋቋማቸው በፊት በየትምህርት ቤቱ የትምህርትን ጥራት ሊያስጠብቁ የሚችሉ ስራዎችን ሲሰሩ መቆየታቸውን ያስታወሱት የትምህርት ቤቱ መስራችና የቦርድ አባል ኤልያስ ረዲ ትምህርት ቤቱን የከፈትነው ትርፉን ወደ ኪሳችን ለመውሰድ አይደለም ብለዋል። እኛ ከዚህ ትምህርት ቤት ገንዘብ ጀነሬት አድርገን ለኪሳችን ወይም ትርፋማ ለመሆን አይደለም። ያንን ያሰብነውን አላማችንን የምናስቀጥልበት እንዲያውም ከዚህ ትምህርት ቤት 40% ከትርፉ 40% ቀጥታ ለቻሪቲው ነው የምንሰጠው ማለት ነው። ያ ቻሪቲ ተጠናክሮ እንዲቀጥል ነው የምናደርገው። ያ ቻሪቲ ሲሰራ የነበረውም ስልጠና ነው፣ የተለያዩ ወጣቶችን ማሰልጠን ነው፣ ማብቃት ነው። እንዳውም የትምህርትን ችግር በትኩረት ስንመለከተው አብዛኛው ትምህርት ቤቶች ላይ የተግባር ትምህርት አይሰጥም። የተግባር ትምህርት አይሰጥም ስንል ምንድን ነው? ለምሳሌ ኬሚስትሪ ይማራሉ ግን ቲዮሪ ነው። አብዛኛው ትምህርት ቤት ላብራቶሪ ያለ ተከፍቶ አያውቅም። ስለዚህ ምን ማድረግ ጀመርን? በዛ በቻሪቲው ማለት ነው። ከ2-3 ዓመት በፊት እዚህ አዲስ አበባ ላይ የተለያዩ ትምህርት ቤቶች እየሄደን ትምህርትን በተግባር እንዲሰጡ አስተማሪዎችን ማሰልጠን ጀመርን ማለት ነው። አስተማሪዎችን የኬሚስትሪ ትምህርት፣ የፊዚክስ፣ የባዮሎጂ፣ ሌሎችንም ትምህርቶች በተግባር እንዲሰጡ ያላቸውን ሪሶርስ እንዲጠቀሙ ሄደን ላብራቶሪውን እየከፈትን እኛም የጎደላቸውን ማቴሪያሎች፣ ኬሚካሎች ይዘን እየሄድን አስተማሪዎች የሳይንስ ትምህርትን በተግባር እንዲሰጡ ማሰልጠን ጀመርን። ከዛ በኋላ ጥያቄው በብዛት እየመጣ ሄደ። ወደ ክፍለ ሀገርም ስንመለከት ጉራጌ ዞን አካባቢያም ከወልቂጤ ዩኒቨርሲቲ ጋር በመተባበር ጉራጌ ዞን ያሉ አጠቃላይ መምህራኖችን የኬሚስትሪ ትምህርትን በተግባር እንዲሰጡ ማሰልጠን ጀመርን ማለት ነው። በጋራ ሆነን
ከወልቂጤ ዩኒቨርሲቲ ጋር፣ እዚህ አዲስ አበባ ካሉ ሁለተኛ ደረጃ ትምህርት ቤቶች ጋር ይሄንን በየትምህርት ቤቱ በየዩኒቨርሲቲው እየሰን ስልጠናውን መስጠት ጀመርን። ይህን ነገር ግን በዘላቂነት ለማስቀጠል ቋሚ የሆነ ተቋም ድርጅት ያስፈልገናል ብለን ነው ወደዚህ የመጣ ነው ማለት ነው። አዲስ አበባ ግሎባል ሆቴል አካባቢ የተከፈተውን ትምህርት ቤት በክብር እንግድነት የከፈቱት የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ትምህርት ቤቱ በትምህርት ጥራት ላይ ከሚሰራው ስራ በተጨማሪ በስነ ምግባርና ግብረ ገብ ላይ እንዲሰራም አደራ ብለዋል። የትምህርት ስራ በአንድ ቀን በአንድ አመት በአንድ የስትራቴጂ ዘመን ውስጥ የሚመጣ ውጤት ልናስመዘግብበት የምንችልበት ጊዜው እና የምናጭድበት ወቅቱ በጣም ረጅም ነው። የረጅም ዘመን ኢንቨስትመንት ስለሆነ ትምህርት ምናልባት በዚህ ዓመት ካመጣችሁት ኢንቨስት ካደረጋችሁት አንጻር ይህን ያህል ፕሮፊት አግኝተናል በፋይናንስ ብላችሁ ልትነሱ ትችላላችሁ። ግን አላማው ያ አይደለም። ትምህርት ሀገር ስትጸና፣ ሀገር ስትሻገር፣ ሀገር ስትበለጽግና ስታድግ ተማሪዎቻችሁ የለፋችሁባቸው የደከማችሁባቸው በተለያየ ደረጃ ላይ ሀገርን ተረክበው ማስተዳደር ማልማትና መስራት ሂደት ውስጥ ገብቶ ስታያቸው ናቸው የእናንተ ህልም እና ትልም ግቡን መታ ብለን የምናስበው። ስለዚህ የአንድ አመት የአስር አመት የአስራ አምስት አመት ግብና ትልም ይዛቸዋል ብዬ አላስብም። የትውልድ ስራ ግንባታ የሚታጨደው ውጤት የሚታይበት ጊዜ በዘመናት ቅብብሎች ውስጥ የሚመጣ ስለሆነ የዛሬ ልፋትና ድካማችሁ በልጅ ልጅ ልናየው በሀገር መልማትና ማደግ ውስጥ የራሱ አስተዋጽኦ እንዳለው ታሳቢ ይደረጋል። ስለዚህ የትምህርት ቤቱ መስራች ባለራእዮች፣ ባለሀብቶችና ምሁራን ለዚህ ሀሳብ መደራጀታችሁ እጅግ በጣም ሰናይ፣ ተስፋ የሚጣልበት አደራ መወጣትና መቀበል የምትችሉ መሆናችሁን ያሳያል። በ20 ሚሊዮን ብር የተመሰረተው አማና ሞዴል ትምህርት ቤት በተለይ የተፈጥሮ ሳይንስ ትምህርቶችን በተግባር በማስደገፍ ከመጪው ዓመት የትምህርት ዘመን ጀምሮ ስራ እንደሚጀምር ተናግሯል። የገቢዎች ሚኒስቴር ግጭት ባለባቸው አካባቢዎች የሚጠበቀውን ያህል ግብር መሰብሰብ አልቻልኩም አለ። በአጠቃላይ ግብር ከሚሰበሰብባቸው አካባቢዎች በአሁኑ ወቅት ግጭት ውስጥ ያሉት ከፍተኛ ግብር የሚሰበሰብባቸው መሆናቸውን ሚኒስቴሩ ተናግሯል። ሚኒስቴሩ ይህን ያለው ለአንድ ዓመት ሲካሄድ የቆየውን የታክስና ጉምሩክ ሕግ ተገዥነት ንቅናቄን መጠናቀቁን አስመልክቶ በሰጠው መግለጫ ነው። የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ በስም የጠቀሷቸው የጅማ የባህር ዳርና የኮምቦልቻ ቅርንጫፍ ጽህፈት ቤቶች ለወትሮው ከፍተኛ ገቢ የሚሰበሰብባቸው ቢሆንም በዘንድሮ ዓመት ግን በእነዚህ ቅርንጫፎች ገቢ ለመሰብሰብ ተቸግረናል ብለዋል። ይሁንና ሚኒስትሯ ተቸግረናል ከማለት ውጪ ምን ያህል ለመሰብሰብ ታቅዶ ምን ያህሉ ሳይሰበሰብ ቀረ የሚለውን ከመግለጽ ተቆጥበዋል። እዚህም እዚያም ያለው ግጭት የንግድ እንቅስቃሴውን አውኮታል፣ የገቢ አሰባሰቡ ላይም ቀጥተኛ ተጽዕኖ አሳድሯልን ብለዋል ሚኒስትሯ። ኦሮሚያ በከፊል ካሉ አካባቢዎች ከቤንሻንጉል፣ ከደቡብ ምዕራብ ከመሳሰሉ ሰፋ ያለ የጸጥታ ችግር ባለባቸውም በሌለባቸውም አካባቢዎች ስራ ይሰራል። ጠንካራ የሆነ ክትትል በማድረግ ኢንቨስትመንቶች ፕሮፐርሊ እየሰሩ መሆናቸውን በመከታተል ገቢ ለመሰብሰብ መጠነኛ የሆነ ችግር አጋጥሟል። በአማራ ክልልም በተመሳሳይ መንገድ ለምሳሌ የኮምቦልቻና ባህር ዳር ብራንቾች በስራቸው ላይ የተወሰነ እንቅፋት የፈጠረበት ሁኔታ አለ። ይሄ በመጀመሪያ ደረጃ የሰላም እጦት ያለባቸው አካባቢዎች በፌዴራል ደረጃ ከሚሰበሰበው ገቢ ከፍተኛ የሆነ ድርሻ አላቸው። ከክልሎች የሚሰበሰበው የገቢ ግብር በፌዴሬሽን ምክር ቤት ቀመር መሰረት ግማሽ ያህሉ ተመልሶ ወደ ክልሎች የሚሄድ ነው የሚሉት ሚኒስትሯ የገቢው አለመሰብሰብ መልሶ የሚጎዳው ክልሎችን እንደሆነም ጠቅሰዋል። ይሄ ገቢ ተሰብስቦ መልሶ ክልሎችን የሚያለማ ለክልሎች ልማት የሚያገለግል ነው። በክልል ደረጃ ከሚሰበሰበው ገቢ በፌዴሬሽን ምክር ቤት ቀመር መሰረት ከእያንዳንዱ የገቢ አይነት 50% ለክልሎች ይሄዳል። ስለዚህ ክልሎች ውስጥ ጸጥታና ሰላም በሌለ ጊዜ እዛ አካባቢ ያለውን ማህበረሰብ ለማልማትና ፍላጎቱን ለመመለስ የሚያስችል ገቢ ለመሰብሰብ እንቅፋት መሆኑ የማይቀር ነው። እስከነ ችግሩ ስታፎቻችን አንዳንድ ጊዜ እየተደበደቡ ተሽከርካሪ እየተነጠቅንም አንዳንድ ጊዜም ደግሞ ከዛ ባስ ያለ ሪሶርሶቻችን አደጋ ላይ እየወደቁም ጭምር ስራ እየሰራን ያለ ነው። በዚህም በአመቱ የተሻለ ገቢ ማግኘት ችለናል። በሌላ በኩል አብዛኞቹ ግብር ከፋዮች ህግና ስርዓትን ተከትለው ግብራቸውን የሚከፍሉ ቢሆንም ባለፉት 11 ወራት ከግብር ማጭበርበር፣ ከህገወጥ ንግድና ከኮንትሮባንድ እንቅስቃሴዎች 106 ቢሊዮን ብር የሚገመቱ ቁሳቁሶች መያዛቸውን የጉምሩክ ኮሚሽን ኮሚሽነሩ ደበሌ ቃበታ ተናግረዋል። የጉምሩክን ብቻ እንኳን የተመለከትን እንደሆነ 106 ቢሊዮን ብር የተገመቱ የተለያዩ ቁሳቁሶችን ከማጭበርበር፣ ከኮንትሮባንድ፣ ከህገወጥ ንግድ በህጋዊ ንግድ ሽፋን ከሚፈጸሙ ማጭበርበሮች ማዳን የተቻለበት ሁኔታ አለ። ከዚህ ውስጥ
የኮንትሮባንድን ብቻ ነጥብን በምንመለከትበት ጊዜ በአጠቃላይ ወደ 14.3 ቢሊዮን ብር የሚገመቱ የወጪም ገቢም ኮንትሮባንድ እቃዎች በከፍተኛ ቁጥጥር 24/7 ቀናት በተሰሩ ስራዎች በዚሁ የሪፎርም የንቅናቄ ማዕቀፍ በዚህ ደረጃ ሊገለጽ የሚችል ከፍተኛ የሆነ ውጤት የተገኘበትን ማየት እንችላለን። በህገወጥ ተግባር የሚሰማራ ኃይል የሚያየው የራሱን ህገወጥ ኢንተረስትን ማዕቀፍ ነው የሚያደርገው። ያዋጠኛል የሚላቸውን ቀን ከሌሊት ለማጭበርበር ለኮንትሮባንድ ይጠቅመኛል የሚላቸውን ዘዴዎች ሁሉ ይጠቀማል ማለት ነው። ሰው ይሄ እዚህ ቦታ ላይ ይቆማል ብለህ ቀን የምትቆርጥለት ጉዳይ አይደለም። የማጭበርበር ፍላጎት እስካለ ድረስ፣ አላማው እስካለ ድረስ የመቆጣጠር ስራ ነው የምትጨምረው። እነዚህን አካላት ከነካተው የምታስወግደው ሊሆን አይችልም። በግብር ማጭበርበርና በኮንትሮባንድ ወንጀል የተጠረጠሩ በሺዎች የሚቆጠሩ ሰዎች ጉዳያቸው በህግ ተይዞ ምርመራም እየተጣራባቸው እንደሆነም አስረድተዋል። ከመካከላቸውም እስከ 20 ዓመት በሚደርስ እስራት የተቀጡም እንደሚገኙበት ሲነገር ሰምተናል። በባህላዊ ወይም ሀገረሰብ ህክምና ጥበብ ቀድሞ የሚታወቁ የተለያዩ መፈወሻዎች ቢኖሩም በተለይ በየማህበራዊ ሚዲያው ላይ ከህክምና ስራ ውጪ የሆኑና የሐሰት ማጭበርበሪያዎች የታከሉባቸው ማስታወቂያዎች በርክተዋል። ለግርማ ሞገስ፣ ለስልጣን፣ በውጭ ሀገር መኖሪያ ፈቃድ ላላገኙ፣ ገንዘብ ለሚያባክኑ፣ ከሀገር መውጣት ለሚፈልጉ የሚሉና ሌሎች ተመሳሳይ ከህክምናው ጋር የማይገናኙ ማስታወቂያዎች ይጠቀሳሉ። በዚሁ የተጭበረበሩና ገንዘባቸውን ያጡም ብዙዎች ናቸው። በአዲስ አበባ በህጋዊነት ፈቃድ አውጥተው የባህላዊ ህክምና ስራ የሚከውኑ ቢኖሩም አሁን ላይ ከፍተኛ ቁጥር ያላቸውና የባህል ህክምና እንሰጣለን የሚሉ ግለሰቦች ግን ተበራክተዋል። ይህም በህጋዊነት ተመዝግበንና ፈቃድ አውጥተን የምንሰራውን ባለሙያዎች እየጎዳ የዘርፉንም ስም እያጎደፈ ነው የሚሉት የአዲስ አበባ የባህል ህክምና አዋቂዎች ማህበር ፕሬዝዳንቱ መሪጌታ መንግስቱ ናቸው። በዚህ በተለያዩ ማስታወቂያዎች ኢንተርኔት ላይ በሚለቀቁት እየተወናበደ ባህል መድኃኒትም ሆነ ተብሎ እውቀቱና ለማጥፋት የተደረገ ነገር ስለሆነ ይህንን ነገር ለይቶ ቢያውቅ አጉል እምነትን፣ አጉል ባህልን፣ ይሄ ጥንቁልና፣ ስር በጣሽ ቅጠል በጣሽ ስር መዛዥ የሚባለው ነገር፣ ጠንቋይ፣ አጉል እምነት፣ አጉል ባህል የሚባለው ነገር ቀርቶ ከእጽዋት ከእንስሳ ከማድና ውጤቶች ጋር ብቻ ቀመን የምንሰራ የምናክም መሆናችን ውስጣዊና አካባቢ ህክምና መንሰጥ መሆናችን እንደ ማህበርም እንደ ባለው እንደ ሙያም ተጽዕኖ አለው። ምክንያቱም እይታው የሚታየው ልክ ሁሉም እንደሚያስተላልፍ ሁሉም ይሄን ነገር እንደሚሰራ ባለሙያው ማለት ነው እየታየ ያለው ይሄ ነው። ይሄ ደግሞ ከኛ ከአዲስ አበባ ባህል ህክምና አዋቂዎች 86 የባህል መድኃኒት አዋቂዎች ማህበር ህጋዊ ሰርተፊኬት ያገኙ ባለሙያዎች ውጭ ነው። ማስታወቂያዎቹን ብቻ በመመልከት ያለምንም ማረጋገጫ ባጭበርባሪዎች ገንዘባቸውን የሚቀሙ ሰዎች ጥንቃቄ እንዲያደርጉ የሚመክሩት መሪጌታ መንግስቱ ማህበራቸው ይህንን ለመከላከል የሚከውናቸውንም ይጠቅሳሉ። ማህበረሰቡ በደንብ እንዲገነዘብ እንፈልጋለን። ይህን የሚያደርጉ አካሎች አንደኛ ሙያው እንዳያድግ የሚያደርጉ፣ ሁለተኛ በማጭበርበርና በማምታት ገንዘብ ማግኘት የሚፈልጉ ሰው ናቸው። ባንክ አስገቡ የሚሉት አካሎች፣ እነዚህም ደግሞ በህጋዊ መልኩ ተጠያቂነት ነጻ ለመሆን ማስበው ከሆነ የራሳቸውን ባንክ ቁጥር አይሰጡም፣ የሌላ ሰው ባንክ ቁጥር ነው የሚሰጡ። ይህ ሁሉ አግባብ የለው ስለሆነ እኛ እንደ ማህበር፣ እንደ ባህል መድኃኒት ማህበር፣ እንደ አዲስ አበባ በተለያየ ደብዳቤ ለሚመለከተው አካል እያሳወቅን ነው። እኛም ደግሞ ማህበሩ አንቀበለውም። በእኛ ውስጥም እንዲህ ያለ ባለሙያዎች ካሉ እየጠራን በደንብ ርምት እንሰጣለን። የኢትዮጵያ የባህል ህክምና አገልግሎቱ በአግባቡ የሚመራበት ፖሊሲና ህግ ተቀርጾለት ቢሰራም ተመሳሳይ ችግሮች አይከሰቱም ነበር። የመመሪያው መዘግየት አንዱ ተጽዕኖ የሚፈጥር መሆኑንም ፕሬዝዳንቱ ነግረውናል። መመሪያ፣ አዋጅ፣ ደንብ የጠቀሰ ራሱን የቻለ አቋም ያለው ሊመራበት፣ ሊገሰጽበት፣ ሊተዳደርበት የሚችል ባለመምጣቱ ነው ተጽዕኖ ያደረሰው። ያንን ቢያ ቢቀመጥ ኖሮ ከዚህ ከተለያየ ስም መጥፋትና መሰደብና ስም ማጉደፍ እንወጣ ነበር። በህግ እንጠይቃለን፣ እኛ መብታችን እናስከብራለን። በተለያየ ጊዜያት በጣም ብዙ ጊዜ እኛ እንጠይቃለን፣ ህግ ይውጣ፣ ፖሊሲ ይጽደቅልን የሚለውን ጥያቄ እናቀርባለን። አሁን ከሞላ ጎደል በዚህ ሁለት ሶስት ዓመት በደንብ ተሰሚነት አግኝተን ፖሊሲውም እየተዘጋጀ ነው፣ መመሪያውም እየተዘጋጀ ነው። ስነ ምግባርና ህክምና ስተትም ተዘጋጅቶ ወደ የሚመለከት የህግ ክፍል ቀርቧል። ይሄ ከጸደቀ እንደ ማንኛውም የጤና ባለሙያ የባህል መድኃኒቶች ሆና ስተት ቢፈጥር በህግ ጥያቄ እንደሚሆን ተዘጋጅቶ ተወያይተንበት ወደ የሚመለከተው አካል ተቀርቧል። እሱ እየጠበቅን ያለ ነው። ፖሊሲውም እንዲሁም በጤና ሚኒስቴር አማካኝነት ተዘጋጅቶ ቀርቧል። ጸድቆ መውጣት ነው የቀረው። እሱ ጸድቆ ከወጣ በኋላ ደግሞ የበለጠ ለውጥ ይመጣል እናስባለን። የሀገረሰብ ወይም የባህል ህክምና ስራውን በአግባቡ ለማስተዳደርና ለመምራት ያግዛል የተባለውና በጤና ሚኒስቴር እየተሰናዳ ያለው ፖሊሲና መመሪያ ለምን ለአመታት ዘገየ ሲል ሸገር በጤና ሚኒስቴር የባህል ህክምና ዘርፍ ባለሙያ የሆኑትን አቶ ገላና ኡርጌሳ ጠይቋል። ያንን ክፍተት ያመጣው ምንድን ነው? በአባትነት የሚይዘው አካል አልነበረም። እንደዚህ አሁን ጤና ሚኒስቴር በአዋጅ በተሰጠው
መሰረት ይህንን ዴስክ እስኪያቋቁም ድረስ በጤና ሚኒስቴር ውስጥ አክቲቭሊ ያንን ነገር የሚሰራ ባለመኖሩ እሱን ይዞ ወደዚህ የሚገፋ አካል አልነበረም። ያንን ክፍተት የፈጠረው ያ ነው። ግን ይሄ ቲም ከተቋቋመ በኋላ የቡድን ከተቋቋመ በኋላ ግን ስራዎችን እንደ ሀገር የተለያዩ የባለድርሻ አካላትን በማቀናጀት እየሰራ ስለሆነ ነው እንግዲህ ይህን ነገርም ለማምጣት ይቻላል። ስለዚህ ልክ ነሽ፣ ወደ ኋላ ቀርቷል። ግን ከዚህ በኋላ በኃላፊነት በአባትነት ይዞት የሚሄድ ዴስክ ስላለ እንደዚያ ክፍተቶችን እያየ እንግዲህ ለወደፊቱ እየቀረፈ ይሄዳል ማለት ነው። ረጅም ዓመታት ያስቆጠረው የባህል ሕክምና ሕግና መመሪያ ተሰናድቶለት በአግባቡ ቢሰራበት እየበረከተ የመጣውን ሕገ ወጥ አሰራር በመከላከል ሀገሪቱም ከሕክምና ስራው በብዙ እንድታተርፍና እንድትጠቀም ያደርጋታል ተብሏል። መረጃን በምሰበስብበት ወቅት ተበታትነው ነው የማገኘው ሲል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ብሔራዊ የጤና መረጃና ትንተና ማዕከል ተናገረ። ተቋማት መረጃን ሰነደው የማስቀመጡ ነገር ብዙ ክፍተት ያለበት እንደሆነም ሰምተናል። ማዕከሉ እንደሚለው ከሆነ እንደ ሀገር የጥናት ውጤቶች የሆስፒታል መረጃዎችን ሰነዶ ማስቀመጥ ላይ ገና ብዙ ስራ የሚጠይቅ ሆኖ አግኝቻለሁ ይላል። ማዕከሉ በጤናው ዘርፍ መረጃ እንዴት እንደሚያዝና የተያዙ መረጃዎች ለምን ለምን እንደሚጠቅሙ የተለያዩ ውይይቶች ላይ የተገኙ ትንተናና ተሞክሮችን እንደሚያቀርቡ የነገሩን በማዕከሉ አማካሪ ሆነው የሚያገለግሉት ዶክተር አወቀ ምስጋናው ናቸው። ትልቁ የዴታቤዝ ወይም ደግሞ የመረጃ ቋትን በሚናዘጋጅበት ሰዓት አንደኛ ዳታዎቹ በተለያየ ቦታ የተበታተኑ ናቸው ወይ በግለሰቦች እጅ ናቸው። ስለዚህ እንደ ሀገር ዳታ፣ የጥናት ዳታዎች፣ የሆስፒታል ዳታዎች በደንብ ተሰብስበው ተቀምረው ተተንትነው ጥራታቸው ተጠብቆ እነሱን ወደ አንድ እንትን ለማምጣት ትልቅ ክፍተት አለብን። ስለዚህ አንደኛ እንዴት ብናደርግ ነው ዳታዎችን በተሻለ መንገድ ወደ ዳታ ቋት ማስገባት የምንችል? ጠንካራ ዳታ ቋትስ እንዴት መገንባት እንችላለን? የዳታዎችንስ ጥራት እንዴት ማሻሻል እንችላለን? እነዚህን ዳታዎችን ደግሞ ተጠቅመን ምን ሰርተን ለጤና ሚኒስቴርም ሆነ ለየሆስፒታሎቻችን እንደ ሀገርም ለምን ልናወላቸው እንችላለን የሚል ከዚህ በፊት የነበረውን ክፍተት ወደፊትስ እንዴት ልናሻሽል እንችላለን? ምክንያቱም ዋናው የዳታ ቋት እንዴት እናዘጋጅ? ለምሳሌ በሀገሪቱ ውስጥ ትልቁን የበሽታ ጫና የያዙ የትኞቹ የበሽታ አይነቶች ናቸው? ተላላፊ የሆኑ በሽታዎች፣ ተላላፊ ያልሆኑ በሽታዎች እነማን ናቸው? ያ ደግሞ በክልል ደረጃ ነው። በክልል ደረጃ አፋር ላይ ያለው የነዚህ በሽታዎች ስርጭት ምን ይመስላል? ሌሎች ክልሎች ላይ ያለው የነዚህ በሽታዎች ስርጭት ምን ይመስላል? ለዛስ የሚሆነው የምጣኔ ሀብት፣ ፋይናንስ እና ሌሎች ነገሮች እንዴት ነው የሚበጀቱላቸው የሚለውን ዳታዎችን ከዳታዎች ጋር ጥንቅር እየሰራን ትንተና እየሰራን ያንን ለጤና ሚኒስቴር እናቀርባለን ማለት ነው። እና ክፍተቱ ያው ወደፊትም ይቀጥላል፣ ግን እያሻሻልን መሄድ አለብን በሚል ነው እንጂ ልክ ነው። ተቋማት ይህንን የመረጃ አያያዝ በሚከተሉበት ወቅት በስራቸውም ሆነ እንደ ሀገር ምን አይነት ጠቀሜታ አለው ስንል ዶክተር አወቀ ምስጋናውን ጠይቀናል። ባለፈው አንድ አመት ምንድን ነበር ያከምነው እንደ ሆስፒታል? ስለዚህ የሚቀጥለውንስ አመት ምን ያህል በጀት ያስፈልገናል? ትልቁ ችግር ምን ነበረ? ምን ሊቀየር ይችላል ብሎ የሚቀጥለውን አመት በጀት ለማየት የአሁኑን አመት እንትን ማየት ይችላሉ ማለት ነው ዳታ። ከዛ በተጨማሪ ደግሞ አዳዲስ ነገሮች ሊኖሩ ይችላሉ። እነዚ አዳዲስ ነገሮች ካልተመዘገቡ ወጥተው ሊታዩ አይችሉ ወይም ደግሞ ትልቅ የማህበረሰብ ስጋት ናቸው ተብሎም ደግሞ ሊቀርቡ አይችሉም ማለት ነው። ስለዚህ ዴታ ቤዞቹ አስፈላጊዎች ናቸው። ዳታና መረጃ ትልቅ ሀብት ነው እንደ ሀገር። እንደውም በዚህ ዘመን ትልቁ ነዳጅ ነው የሚባል ለነዳጅ ነው የሚቆጠረው። ስለዚህ ዳታችንንና መረጃችንን በየሆስፒታሉም ሆነ በተለያየ መንገድ የምናገኘውን ነገር በአግባቡ ዳታ ቋት አዘጋጅተን ማስቀመጥ አለብን። ያንንም ደግሞ በምክንያትና ማካፈል ማጋራት ባለብን መንገድ ግልጽ በሆነ የአሰራር መንገድ ማጋራት፣ ማካፈል እና መረጃውን ለሚጠቀምበት አካል ማድረስ እንደገና መጨረሻ ላይ ዳታው የህብረተሰቡን ጤና በማሻሻል ትልቅ አስተዋጽኦ እንዲያደርግ እንጂ ዝም ብሎ መባከን የለበትም ትልቅ ሀብት ስለሆነ የሚል ነው ያለው የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ብሔራዊ የጤና መረጃና ትንተና ማዕከል። አሁንም ቢሆን በኢትዮጵያ በተለይ በጤናው ዘርፍ ብዙ የመረጃ አያያዝ ክፍተቶች እንዳሉ የተናገረ ሲሆን ይህንን ለማስተካከልና ወደ ትክክለኛው መረጃ አያያዝ ለመምጣት ከተለያዩ ጤና ተቋማት ጋር እየሰራ እንደሆነ ዶክተር አወቀ ምስጋናው ነግረውናል።